በህገ ወጥ መልኩ ወደ ሀገር ውስጥ የገቡ የተለያዩ ቁሳቁሶች በቁጥጥር ስር ዋሉ። ሳጅን ጤናው ፈጠነ ዝርዝር አለው። ህጋዊ አግባብነት በጎደለው መልኩ ወደ ሀገር ውስጥ የገቡ የተለያዩ ቃዎችና በወንጀሉ የተጠረጠረ ግለሰብን ፖሊስ በቁጥጥር ስር አውሎ ምርመራ እያጣራ እንደሚገኝ በመሳለሚያ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር መሐመድ እንድሬ ተናግረዋል። በአዲስ ከተማ ክፍለ ከተማ ወረዳ 8 ልዩ ቦታው ሚሊተሪ ተራ ተብሎ ከሚጠራው አካባቢ በሰሌዳ ቁጥር ኮድ 3 A04307 አዲስ አበባ ዶልፊን ተሽከርካሪ ተጭኖ ሲንቀሳቀስ የተያዘ 2211 የተለያዩ ሞዴል ያላቸው ስልኮች፣ የተለያዩ ቻርጀሮች፣ የተለያዩ የመኪና መለዋወጫ እቃዎች እንዲሁም ብር መሰል ሀብል ከነማጫወቻው እና አርቲፊሻል የሰው ጥርስ በኮንትሮባንድ መልኩ ሲንቀሳቀስ ተይዞ ምርመራ እያጣራን እንገኛለን። በከተማችን በተለያዩ አካባቢዎች መሰል ህገወጥ ተግባራትን የሚፈጽሙ አካላትና ግለሰቦች ከህገወጥ ድርጊታቸው ሊቆጠቡ ይገባል ያሉት የምርመራ ኃላፊው ማንኛውም አካል መሰል ተግባራትን ለመከላከል በሚደረገው ጥረት ለጸጥታ አካላት የተለመደውን ትብብር ሊያደርግ ይገባል ብለዋል። የኮንትሮባንድ እና መሰል እንቅስቃሴዎች ማህበረሰባችን በሚያይበት ሰዓት ያው ካሁን በፊትም ሲያደርገ የነበረውን መረጃ የመስጠት እንዲሁም ማስረጃ የመሆን ጥቆማም የመስጠት የዘወትር ትብብሩን አጠናክሮ እንዲቀጥል፣ ሌላው የኮንትሮባንድ ወንጀል ፈጻሚዎችና ሌሎች መሰል ወንጀል ፈጻሚዎች አንደኛ በኮንትሮባንድ መልኩ የተያዘው እቃ ያው እንዲወረሱ ለመንግስት ገቢ እንዲሆን የሚደረግበት ሁኔታ ነው ያለው። ሁለተኛው የጫነውም ተሽከርካሪ ጭምር ለጉምሩክ ገቢ የሚሆንበት ሁኔታ ስላለ መማር ነው ያለባቸውና ከማህበረሰባችንም ይሁን ከጸጥታ ኃይሉ ሊያመልጡ ሊደበቁ እንደማይችሉ ሊያዙ እንደሚችሉ አምነው ከድርጊታቸው እንዲቆጠቡ በዚሁ መልእክቴን ማስተላለፍ እፈልጋለሁ።